ሰላም ጤና ይስጥልኝ ውድ የኢትዮሰው አንድሮይድ ቤተሰቦች እንዴትናችሁ? ዛሬም እንደተለመደው ሌላ ቪዲዮ ይዤላችሁ መጥቻለሁ። በፎቶ ኤዲቲንግ ላይ ነው። PicsArt ነው ዛሬ የምንጠቀመው። ዛሬ የማሳያችሁ ደግሞ የለበስነውን ልብስ ከለር እንዴት መቀየር እንችላለን የሚለውን አሳያችኋለሁ ማለት ነው። በስልካችን ምንም አይነት ኮምፒውተር ሳያስፈልገን ማለት ነው። PicsArትን ተጠቅመን ብቻ እንዴት መቀየር እንችላለን የሚለውን አሳያችኋለሁ ማለት ነው። ይሄ ማለት ምንድነው? እንግዲህ ለምሳሌ ነጭ ልብስ ለብሰን ተነስተን ከሆነ ልብሱን አረንጓዴ ማድረግ፣ ቀይ ማድረግ እንደዚህ የፈለግነው መቀየር እንችላለን ማለት ነው። በዚህ ይሄን እንዴት እንደምንቀይር አሳያችኋለሁ ማለት ነው። ቪዲዮ ውስጥ ያልቅ ተከታተሉ። ከቪዲዮን ከመጀመራችን በፊት እንግዲህ ለዩቲዩብ ቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ አድርጉና የደወል ምልክቱን ተጫኑ። ከዛም በየጊዜው የምለቅላችሁ ቪዲዮ ቶሎ ቶሎ ይደርሳችኋል ማለት ነው። እንዲሁም ማንኛውም ሀሳብ አስተያየት ካላችሁ ደግሞ ፌስቡክ ላይ ቴሌግራም ላይ ልታገኙ ትችላላችሁ ማለት ነው። ከታች ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ ማለት ነው። እንግዲህ PicsArt አፕሊኬሽኑ እና ባክግራውንድ ኢራሰርን ከባለፈው ቪዲዮ ላይ እንዳሳያችሁ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። አሁንም አስቀምጥላችኋለሁ። ከዛ ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። አሁን PicsArትን እንከፍታለን ማለት ነው። እሺ አፕሊኬሽኑ ልክ እንደዚህ ከፍትልናል ማለት ነው። እዚህ ጋር ኤዲት የምትለዋን እንጫናለን ማለት ነው። ልክ ኤዲት እንዳለው እንደዚህ ፎቶ ያመጣልናል ማለት ነው። ከዚህ ላይ ልክ እዚህ ላይ ካሉ ከዚህ ላይ መምረጥ ትችላላችሁ ማለት ነው። አሊያም ከሌሉ ወደ ላይ እንሄዳለን ማለት ነው። ከዚህ ጋር እንመርጣለን ማለት ነው። እንግዲህ ባለፈው ሳምንት እንዳሳያችሁ ይሄንን ባክግራውንድ እንዴት መቀየር እንዳለብን አሳይቻችኋለሁ። ያላያችሁት ካለ ተመልሳችሁ ማየት ትችላላችሁ ማለት ነው። እዚህ ጋር ፎቶ ከሌለ እዚህ ጋር ሪሰንት የምትለዋን እንጫናታለን ማለት ነው። ከዚህ ላይ ጋለሪ ላይ እንገባለን። ከዛም ጋለሪ ላይ ፎቶዎች እንደዚህ ያመጣልናል ማለት ነው። ልክ እንደዚህ ካመጣልን በኋላ ፎቶዎችን የምንፈልገውን ፎቶ ከዚህ ላይ እንመርጣለን ማለት ነው። እሺ ፎቶ ልክ እንደዚህ መጣልናል። ለምሳሌ እኔ ዛሬ ማሳያችሁ ምንድነው? ይሄንን ነው ማሳያ። ይሄን ፎቶ ነው እንደምታዩት ከዚህ ጋር ይሄን ፎቶ ነው ማለት ነው ኤዲት የምናደርገው ዛሬ። ይሄኛውን እንዴት ሌላ ከለር ማድረግ እንችላለን የሚለውን የኦዚልን ፎቶ ነው ማለት ነው ማሳያችሁ ማለት ነው። ልክ እንደምታዩት ፎቶ ጥራት አለው። ልክ የዚህ ቀዩን ከለር ወደ ሰማያዊ እንዴት መቀየር እንችላለን የሚለው አሳያችኋለሁ ማለት ነው። እሺ ከዚህ ላይ እንደምታዩቸው እዚህ ላይ ኤፌክት የምትላለች ከዚህ ላይ ኤፌክት የምትል ከሷን እንጫናለን ማለት ነው። ኤፌክት የምትሏን አንዴ እንጫናታለን። እሺ ይሄ እንደመጣልን ወደ ጎን እንሄዳለን። ከታች ጽሁፎችን እዚህ ጋር ከለር የሚለውን እንመርጣለን ማለት ነው። እንግዲህ አፕሊኬሽኑ ምናልባት ሳይዙ ትልቅ ስለሆነ ትንሽ ሊዘገይባችሁ ይችላል። ያንን በትዕግስት ጠብቁት ማለት ነው እናንተ ላይም። ከዛ እዚህ ጋር ከለር የሚላል ይሄኛውን እዚህ ላይ እንመርጠዋለን ማለት ነው። ልክ እንደመረጥነው እንደዚህ አይነት ይመጣልናል። ይሄን የምንፈልገው ከለር ቦታ ላይ እናደርገዋለን። እኔ ቀይ ስለሆነ የምፈልግ መቀየር ነው ፈልግ ቀዩ ቦታ ላይ ያደረኩት ማለት ነው። ልክ እንደዚህ እንዳደረግነው እነዚህ ሶስቶች እዚህ ይመጡልናል ማለት ነው። ከዚህ ጋር የፈለግነውን ከለር እኛ መቀየር እንችላለን። አረንጓዴ ብንፈልግ እዚህ ወደ ጎን እያልን መቀየር እንችላለን ማለት ነው። እኔ የምፈልግ ሰማያዊ ነው ማለት ነው። እዚህ ጋር አደርገዋለሁ ማለት ነው። ልክ ከዚህ ላይ የእርሳስ ማጥፊያ ምልክት የምትመስላለች እሷን እንጫናለን ማለት ነው። ከዛ የማንፈልገውን ቦታ እናጠፋዋለን ማለት ነው። ለምሳሌ ማንኛውም አይነት ስህተት ከሰራችሁ እዚህ ላይ ባክ ማለት ትችላላችሁ ማለት ነው። ይሄኛው እናጠፋዋለን ማለት ነው። እስከማጠፋው ትንሽ ታገሱኝ። ስናጠፋ ጥንቃቄ መኖር አለበት ማለት ነው።
እንግዲህ ተሳስታችሁ ያጠፋችሁ ካለ እዚህ ጋር እንደምታዩት የእርሳስ ምልክቷን ተጭነን እንደገና መሳል እንችላለን ማለት ነው። እንደምታዩት አሁን ቅድም እንዳደረኩት እኔ ልክ እንደሱ አድርጋችሁ ማስተካከል ትችላላችሁ ማለት ነው። እሺ ልክ አሁን ጨርሻለሁ። እዚህ ጋር ራይት የምትለዋን እንጫናታለን ማለት ነው። አሁንም ድጋሚ ራይት እንጫናለን እዚያው ላይ። ከዛ አሁንም ቀስቷን እዚህ ጋር እንጫናለን ማለት ነው፣ እዛው ኮርና ላይ። እንግዲህ አሁን ስለጨረስ ቀጥታ ሴቭ ማድረግ ነው የሚኖርብን ማለት ነው። ኢሜጁን ይሄ እዚህ ጋር ሴቭ እንለዋለን። እዚህ ሴቭ ቱ ጋለሪ የሚለው ላይ እዚህ ላይ እንጫናለን ማለት ነው። ልክ እንደምታዩት እዚህ ጋር በአረንጓዴ ሴቭድ ቱ ጋለሪ ብሏል ማለት ነው። አሁን ጋለሪ ላይ ገብቼ ላሳያችሁ ማለት ነው እንዴት እንደሆነ። PicsArt የሚል ፎልደር ታገኛላችሁ ማለት ነው። እሱ ነው ማለት ነው የሚሆነው። እንደምታዩት ይሄ ነው ማለት ነው። አሁን ኤዲት ያደረኩት ፎቶ ማለት ነው። ከለሩን በአንድ ቀየርኩት ማለት ነው። እንደምታዩት የቁምጣውንና የቲሸርቱን ማለት ነው። እንግዲህ በአንድ እዚህ ጋር እንደምታዩት ቀይ የነበረው ነው ማለት ነው። ቀይ የነበረውን በአንድ ቀየርኩት ማለት ነው። ልክ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እሺ እንግዲህ ተመልካቾች የዛሬው ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት ሰብስክራይብ አድርጉኝ፣ እናም ላይክ አድርጉ። ለጓደኞቻችሁ ደግሞ ይጠቅማል ብላችሁ የምታስቡ ካለ ደግሞ ሼር አድርጉ ማለት ነው። ማንኛውም ሀሳብ አስተያየት ካለ ቅድም እንዳልኳችሁ ፌስቡክ ላይ፣ ቴሌግራም ላይ እንዲሁም ዩቲዩብ ላይ ኮመንት ቦክስ ላይ ታስቀምጡልኝ ትችላላችሁ ማለት ነው። ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጬላችኋለሁ፣ ከሱ ላይ መውሰድ ትችላላችሁ ማለት ነው። የቴሌግራም አድራሻዬንና የፌስቡክ አድራሻዬን ማለት ነው። አፕሊኬሽኑንም እሱ ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ፣ ከሱ ላይ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ።